በአዲስ አበባ የኮሮና ቫይረስ ስርጭት በተስፋፋባቸው ክፍለ ከተሞች የእንቅስቃሴ እገዳ ሊደረግ ይችላል ተባለ። አዲስ አበባ የሚገኘው የሜክሲኮ ኤምባሲ ክስ ሊመሰረትበት እንደሆነ ተሰማ። በትግራይ ክልል ያስቸኳይ ጊዜ አዋጁን ለማስፈጸም የሚንቀሳቀሱ አንዳንድ የፖሊስ አባላት ግድያ መፈጸማቸው በክልሉ ህዝባዊ ቁጣን አስነስቷል። ቀጣዩን ምርጫ ለማካሄድ እስከ 13 ወራት ጊዜ ያስፈልጋል ተብሏል። ተጨማሪ 2.5 ቢሊዮን ብር በጀት እንደሚያስፈልግም ተነግሯል። የተባበሩት አረብ ኤሚሬትስ የኮሮና ቫይረስ ስርጭትን ለመክታት ከጣላቸው ገደቦችና ካስቀመጣቸው ቁጣቶች መካከል ፓርቲ ደግሶ የተገኘ 100 ሺህ ብር ይቀጣል። የፊት ጭምብል ያላደረገ ደግሞ 80 ሺህ ብር ይቆነደዳል። ርቀትን አለመጠበቅ በ30 ሺህ ብር እንደሚያስቀጣ ተደንግጓል። ጤናስጥልን ውድ የኢትዮኢንፎ ሚዲያ ተከታታዮች፣ የቀዳሚት ሰንበት መረጃዎችን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጠይቃለን። በአዲስ አበባ የኮሮና ቫይረስ ስርጭት በተስፋፋባቸው ክፍለ ከተሞች የእንቅስቃሴ እገዳ ሊደረግ ይችላል ተባለ። በኢትዮጵያ የኮሮና ቫይረስ ከተገኘባቸው ሰዎች 62 በመቶ የሚሆኑት የአዲስ አበባ ነዋሪዎች መሆናቸውን የጤና ሚኒስቴር ተናግሯል። የጤና ሚኒስትሯ ዶክተር ሊያ ታደሰ እንደገለጹት በአገሪቷ ቫይረሱ ከተገኘባቸው 494 ሰዎች ውስጥ 304 ሰዎች የአዲስ አበባ ከተማ ነዋሪዎች ሲሆኑ፣ በተለይ በልደታና በአዲስ ከተማ ክፍለ ከተሞች የቫይረሱ ስርጭት ይበልጥ መስፋፋቱን ተናግረዋል። በልደታ ክፍለ ከተማ 104 ሰዎች ቫይረሱ የተገኘባቸው ሲሆን ከአዲስ ከተማ ክፍለ ከተማ ደግሞ ቫይረሱ የተገኘባቸው ሰዎች ቁጥር 28 ደርሷል ተብሏል። የቫይረሱ ስርጭት በተስፋፋባቸው ክፍለ ከተሞች የእንቅስቃሴ እገዳ ሊደረግ እንደሚችል የጤና ሚኒስትሯ ዶክተር ሊያ ታደሰ ተናግረዋል። በአዲስ አበባ ከተማ በሁሉም ክፍለ ከተሞች ቫይረሱ የተገኘባቸው ሰዎች መኖራቸው የተገለጸ ሲሆን ከክልሎች ደግሞ ከጋምቤላ ክልል ውጪ በሁሉም ክልሎች ቫይረሱ የተገኘባቸው ሰዎች መኖራቸውን ዶክተር ሊያ በዛሬው ዕለት ገልጸዋል። ካለፉት ጊዜያት በተለየ በዛሬው ዕለት 61 ሰዎች የኮሮና ቫይረስ እንደተገኘባቸው ይፋ የተደረገ ሲሆን ይህም ቁጥር በኢትዮጵያ እስካሁን በአንድ ቀን በቫይረሱ የተያዙ ሰዎች ቁጥር ይፋ ሲደረግ ትልቁ ነው ተብሏል። የኮሮና ቫይረስ ወረርሽኝን ለመከላከል የተለያዩ ሀገሮች የተለያዩ ደንብና መመሪያዎችን አስቀምጠዋል። በተባበሩት አረብ ኤሚሬቶች የተሰማው ደግሞ ለየት ያለ ነው። ይህንን ደንብና መመሪያ የሚጥሱትን ጫን ባለ ገንዘብ መቅጣትን እንዳማራጭ ወስዳለች። በአዲሱ መመሪያ መሰረት በአገሪቱ ፓርቲ ደግሰው የተገኙ ግለሰቦች 10,000 ድርሃምስ ወይም በኢትዮጵያ ከ100,000 ብር በላይ የገንዘብ ቅጣት የሚጣልባቸው ሲሆን የፓርቲው ታዳሚዎች ደግሞ በነፍስ ወከፍ 5,000 ድርሃምስ ወይም 50,000 ብር ገደማ እንዲከፍሉ ይገደዳሉ። አስገዳጅ የመዝጋት ወይንም የተገደበ የስራ ሰዓት ደንቦችን የሚጥሱ የቢዝነስ ተቋማት በበኩላቸው 50,000 ድርሃምስ ወይም ከ500,000 ብር በላይ የገንዘብ ቅጣት ይጣልባቸዋል ተብሏል። የቤትና የጤና ተቋም የኳራንታይን ትዕዛዞችን የሚጥሱ ግለሰቦችም በተመሳሳይ ከ500,000 ብር በላይ ይቀጣሉ። አካላዊ ርቀታቸውን የማይጠብቁ እስካላችሁ ደግሞ 30,000 ብር ገደማ እንዲከፍሉ ቅጣት ይጣልባቸዋል። ተደጋጋሚ ጥሰቶችን የፈጸሙ ደግሞ የ100,000 ድርሃም ቅጣትና የስድስት ወር እስራት ይጠብቃቸዋል። የተባበሩት አረብ ኤሚሬትስ ባለስልጣናት እንደገለጹት እዚህ ውሳኔ ላይ የተደረሰው በማህበረሰብ ውስጥ ያሉ አንዳንድ ግለሰቦች በሚያደርጉት ኃላፊነት የጎደለው እንቅስቃሴ ሳቢያ በቫይረሱ የሚያዙ ሰዎች ቁጥር መጨመር ማሳየቱ ነው። በአሁኑ ጊዜ በአገሪቱ 24,190 ሰዎች በበሽታው መያዛቸው የተረጋገጠ ሲሆን 224 ግለሰቦች በቫይረሱ ሳቢያ ለሞት ተዳርገዋል ተብሏል። ወደ ሌላኛው መረጃችን ስናልፍ አዲስ አበባ የሚገኘው የሜክሲኮ ኤምባሲ ክስ ሊመሰረትበት እንደሆነ ተሰምቷል። ክስ የሚመሰረትበት ዋናው ምክንያትም ኤምባሲው ከሶስት ቀን በፊት ለተመሳሳይ ጾታ አፍቃሪዎች ዓለም አቀፍ የድጋፍ ቀን አጋርነቱን ገልጾ የፌስቡክ ገጹ ላይ መልእክት በማስተላለፉ እንደሆነ ስለ ኢትዮጵያ ዝም አንልም፣ ትውልድን ከግብረ ሰዶም እንታደግ ማህበር ገልጿል። የማህበሩ ፕሬዝዳንት መምህር ደረጀ ነጋሽ ዘወይንዬ ስለ ጉዳዩ ለኢትዮ ኢንፎ በሰጡት መረጃ በኢትዮጵያ ሕግ ወንጀል ለሆነ ድርጊት ድጋፍ የሰጠው አዲስ አበባ የሚገኘው የሜክሲኮ ኤምባሲ ላይ ክስ እንመሰረታለን ብለዋል። ይህንን የሜክሲኮ ኤምባሲን ድርጊት ማህበራችን ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበር በጽኑ ይቃወማል፣ በህግም ደረጃ ይጠይቃል። የኢትዮጵያ መንግስትም ሆኖ የተለያዩ የመንግስት ኃላፊዎች በዚህ ጉዳይ ላይ ማብራሪያ ሊሰጡበት የሜክሲኮ ኤምባሲ ይቅርታ እንዲጠይቅ
ማድረግ መቻል አለባቸው። ይህ የኢምባሲው ድርጊት የኢትዮጵያን ህግና ህዝብ መናቅ ነው የሚሉት መምህር ደረጀ በኢትዮጵያ ህግ አንቀጽ 629 እስከ 632 ግብረ ሰዶም ወንጀል መሆኑንና በዚህ ተግባር ላይ የተሳተፉ ከቀላል እስራት እስከ እድሜ ልክ እስራት እንደሚቀጡ በህጉ መደንገጉንና እንዲሁም በሃይማኖትም የተወገዘ በታሪክ ተቀባይነት የሌለውና በባህልም አጸያፊ የሆነውን ግብረ ሰዶም ኢትዮጵያ ላይ ሆኖ የሜክሲኮ ኢምባሲ መልካም ምኞቱን መግለጹ በህግም ሊጠየቅና በሞራልም የኢትዮጵያ ህዝብ ይቅርታ ሊጠይቅ ይገባል ብለዋል። ይህንን ጉዳይ መከታተልና ክስ መመስረት የነበረበት ጠቅላይ አቃቢ ህግ ቢሆንም በጉዳዩ ላይ ምንም አይነት ምላሽ ስላላሳየ ስለ ኢትዮጵያ ዘማንልም ትውልድን ከግብረ ሰዶም እንታደግ ማህበር ክስ ይመሰረትበታል ሲሉ ተናግረዋል። በትግራይ ክልል ያስቸኳይ ጊዜ አዋጁን ለማስፈጸም የሚንቀሳቀሱ አንዳንድ የፖሊስ አባላት ካንዴም ሁለት ጊዜ ግድያ መፈጸማቸው በክልሉ ህዝባዊ ቁጣን አስነስቷል። በሀገራችን በኮሮና ቫይረስ ምክንያት የታወጀውን ያስቸኳይ ጊዜ አዋጅ ተከትሎ በትግራይ ክልል የሚሰሙ ዜናዎች አነጋጋሪ ሆነዋል። የፍትህ ምንጮች እንዳረጋገጡት ድርጊቶቹ የአካባቢውን ህዝብ የሚያስጨንቁ ብሎም የሚያሳስቡ ናቸው። በተለይ አዋጁን ለማስፈጸም የሚንቀሳቀሱ አንዳንድ የፖሊስ አባላት ካንዴም ሁለት ጊዜ ግድያ መፈጸማቸው በክልሉ ህዝባዊ ቁጣን አስነስቷል። ባለፈው መጋቢት ወር በክልሉ ናአዴር አዴት በሚባል ወረዳ አንድ ወጣት በጸጥታ ኃይል አባል መገደሉ ሳይንስ ሰሞኑን በመቀሌ ከተማ 05 ቀበሌ በተመሳሳይ ሁኔታ በፖሊስ አባላት አንድ ወጣት ተገድሏል መባሉ ከፍተኛ የሰብአዊ ጥሰት እየፈጸመ ለመሆኑ አመላካች ነው ተብሏል። የከተማው ፖሊስ እንደገለጸው የቫይረሱን ስርጭት ለመክታት ህዝብ በብዛት የሚሰበሰብባቸው በተለይ መጠጥ ቤቶች ዝግ መሆናቸው ቢታወጅም ወጣቶች 05 ቀበሌ አካባቢ በአንድ ላይ ተሰብስበው እየጠጡ ነው የሚል መረጃ ደርሶት በጥቆማው መሰረት ፖሊስ ወደ ተባለበት ስፍራ ተሰማርቶ ወጣቶቹ እንዲበተኑ ለማድረግ ሲጥር በተፈጠረ ግጭት የአንድ ሰው ህይወት አልፏል። በሁለት ወጣቶች ላይ ደግሞ ጉዳት መድረሱ ተነግሯል። በጠፋው የሰው ህይወት የተጠረጠረው ፖሊስ በቁጥጥር ስር መዋሉን የከተማው ፖሊስ አስታውቋል። በአካባቢው የነበረው የጥይት ድምጽ ለሰዓታት የቆየ በመሆኑ በ03 በ05 እና 06 ቀበሌ የሚገኙ ነዋሪዎች ቁጣቸውን በአደባባይ ከመሰማታቸው ጋር ተያይዞ መንግስት ችግሩን ለማረጋጋት አድማ በታኝ የጸጥታ ኃይል ልኮ እንደነበረም ተጠቁሟል። በጉዳዩ ላይ ከስፍራው የሚወጡ መረጃዎች እንደሚጠቁሙት ከአስቸኳይ ጊዜ አዋጁ በኋላ በጥይት ተኩሶ የአካል ጉዳት ማድረስ፣ ደብድቦ አካል ማጉደል፣ ያለ ምክንያት ማሰርና ሌሎች ጥፋቶች በፖሊስ እየተፈጸሙ ይገኛሉ። ከዚህም አኳያ የመቀሌ ወጣቶችን ጨምሮ የተለያዩ የክልሉ ነዋሪዎች ፍትህ ይሰጠን እያሉ በተቃውሞ ሰልፍ ሳይቀር ድምጽ እያሰሙ ይገኛሉ። ተቃውሟቸው ክልሉን እያስተዳደረ ባለው ህወሓት ላይ በመሆኑ ድርጅቱ ትግል እንደጀመረበት ከሚቆጠረው ደደቢት አካባቢ መንገድ ዘግተው ተቃውሞ ያሰሙ ወጣቶች እንደነበሩም ተነግሯል። በሽሬ ከተማም ተመሳሳይ የተቃውሞ ሰልፍ ነበር ተብሏል። ተቃውሞ ያሰሙ ግለሰቦችና አንዳንድ የፖለቲካ ፓርቲ ተወካዮች ያለ አሳማኝ ምክንያት እስርና ድብደባ እየተፈጸመባቸው ስለመሆኑም ይነገራል። በአጠቃላይ ኮሮና ቫይረስ ከኢትዮጵያ ከተከሰተ ወዲህ በክልሉ የሚወሰዱ አብዛኛዎቹ እርምጃዎች ሰብአዊ መብትን ስጋት ላይ መጣላቸው አልቀረም። በዚህ ላይ የኢትዮጵያ ሰብአዊ መብቶች ኮሚሽን በመንግስት በኩል እየተወሰዱ ያሉ እርምጃዎች ከፊሎቹ አግባብ አለመሆናቸውን ባወጣው መግለጫ ላይ ጠቁሟል። በመግለጫው እንደተጠቀሰው በኢትዮጵያ ያስቸኳይ ጊዜ አዋጅ ከታወጀበት ጊዜ ጀምሮ 3 ሰዎች ተገድለዋል የሚል ጥቆማ ደርሶት እየተከታተለ መሆኑንም ተናግሯል። አዋጁ የወጣው የህብረተሰቡን ጤንነት ለማስጠበቅ መሆኑ ባያጠያይቅም አንዳንድ እርምጃዎች ግን ህግን የተላለፉ መሆናቸው ይነገራል። ከሰሞኑ መረጃው በማህበራዊ ሚዲያ የተሰራጨውና የኢትዮጵያ ሰብአዊ መብቶች ኮሚሽን እያጣራ መሆኑን ያሳወቀው የመቀሌ ወጣት ግድያ በማሳያነት ይጠቀሳል። ስለ ሁኔታው የተጠየቁት የሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ከዚህ በፊት በትግራይ ክልል አንድ ወጣት ያስቸኳይ ጊዜ አዋጁን ተላልፈሃል በሚል በተፈጠረ ግጭት በጸጥታ አስከባሪ አካል ግድያ እንደተፈጸመበት አረጋግጠናል ብለዋል። በተመሳሳይ ሁኔታ በመቀሌ ከተማ ተገደለ የተባለውን ሰው በተመለከተም ኮሚሽኑ እያጣራ መሆኑን አያይዘው ጠቅሰዋል። የትግራይ ብልጽግና ፓርቲ በበኩሉ ያስቸኳይ ጊዜ አዋጅ ተጥሷል በሚል ከፖሊስ ጋር በተፈጠረ አለመግባባት የሰው ህይወት ማለፉን ወቅሷል። በመግለጫውም አዋጅ በማስተዳደርና ማስፈጸም አግባብ ውስጥ የሰው ልጅ ዲሞክራሲያዊና ሰብአዊ መብት ማክበርና በህግ ማስከበር የመንግስት ግዴታ መሆኑን የጠቀሰው ፓርቲው በትግራይ ክልል አፈናና ግልጽ የሰብአዊ መብት ረገጣ እንዳለ ማስተዋል ተችሏል ብሏል።
የኮሮና ወረርሽኝ ከተገታ በኋላ 6ኛውን አገራዊ ምርጫ ለማከናወን ቢያንስ የ13 ወራት ጊዜና ተጨማሪ ከ2.5 ቢሊዮን ብር በላይ እንደሚያስፈልግ ብሔራዊ ምርጫ ቦርድ አስታውቋል። ባለፈው ሐሙስ በሸራተን አዲስ በተካሄደው በሕገ መንግስት ጉዳዮች አጣሪ ጉባኤ ላይ ተገኝተው በነሐሴ ወር ላይ ሊካሄድ ታቅዶ የነበረውን ምርጫ ለማስተላለፍ ውሳኔ ላይ የደረሱበትን ምክንያት ያብራሩት የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ በኮሮና ወረርሽኝ ሳቢያ የታጠፈውን አገራዊ ምርጫ መቼ ለማካሄድ እንዳቀዱ ተጠይቀው ሲመልሱ ወረርሽኙ ከተገታና ያስቸኳይ ጊዜ አዋጁ ከተነሳ በኋላ እስከ 13 ወራት ያህል ጊዜ እንደሚያስፈልግ ባቀረቡት ባለ ሁለት ሴናሪዮ ትንተና ተናግረዋል። ትክክለኛውን የጊዜ ሰሌዳ አሁን ላይ ለማወቅ አዳጋች መሆኑን በመጠቆም ዘንድሮ ምርጫ ለመካሄዱን ተከትሎ የምርጫ ማካሄጃ ወጪ ከፍ እንደሚል የገለጹት ወይዘሪት ብርቱካን በአጠቃላይ 8 ቢሊዮን ብር እንደሚያስፈልግ ተናግረዋል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።